የዛሬው መርሃ ግብራችን ወደ እናንተ መድረሱን ቀጥሏል። ቀጣዩ መርሃ ግብራችን የሚሆነው ቅኝት ነው። በዛሬው ቅኝታችን ከደብረ ብርሃን 42 ኪሎ ሜትር ርቀት ላይ በምትገኘው አንኮበር ከተማ ተገኝተን ጎርጎ ቀበሌ የሚገኝ አንድ ታሪካዊ ቤተክርስቲያን ልናስቃኛችሁ ወደናል። ይህን ቅኝት ተከታትለን ተመልሰን እንመጣለን። አሁንም በድጋሚ መልካም ቆይታ። የትናንት ታሪካዊነቷ ዘመንን ተሻግሮ ዛሬም ድረስ እንዲወሳ የሚያደርጉ በርካታ ቅርስና ታሪክ በውስጧ የያዘች ጥንታዊ የነገስታት መናገሻና ማረፊያ የሆነችው በ1720 ዓመተ ምህረት በሸዋው ነጋሲ በመርዕድ አዝማች አብዬ የተመሰረተችውና ከሸዋ መናገሻ ደብረ ብርሃን በስተምስራቅ 42 ኪሎ ሜትር ርቀት ላይ በምትገኘው አንኮበር ወረዳ ተገኝተናል። በቀዝቃዛማ አየሯ ከምትታወቀው አንኮበር በ26 ኪሎ ሜትር ርቀት ላይ ጎርጎ ቀበሌ የሚገኘውን እድሜ ጠገብና ታሪከ ብዙ ዋሻ ቅዱስ ገብርኤል ቤተክርስቲያንን ልናስቃኛችሁ ወደናል። በ1763 ዓመተ ምህረት በንጉስ አማሃ ኢየሱስ ዘመነ መንግስት የተመሰረተው ዋሻ ቅዱስ ገብርኤል ቤተክርስቲያን ዳግማዊ ምኒልክን ጨምሮ ነገስታት መጥተው የጎበኙት ቦታ እንደሆነና ታቦተ ገብርኤል በዚህ ቦታ ላይ እንዴት ሊተከል እንደቻለ የአጥቢያው ስብከተ ወንጌል ክፍል ኃላፊ የሆኑት ቀኝ ጌታ ዘውገ ገብረአብ ይናገራሉ። ይህ ቤተክርስቲያን የተመሰረተው በአማሃ ኢየሱስ ዘመነ መንግስት በ1763 ዓመተ ምህረት ነው። በዚያ ወቅት በአካባቢው አንድ የተማሩ ምሁር ሰው ዓለምን የናቁ ማለት ነው፣ ከጸባ አጋንንት ከመናፍስት ርኩሳን እንዲጠብቁኝ ታቦተ ቅዱስ ሚካኤልንና ታቦተ ቅዱስ ገብርኤልን የት ባገኘሁ እያሉ ሲያፈላልጉ ከመንዝ የመጡ ካህን የአንኮበር ጊዮርጊስ ቤተ ክርስቲያን አለቃ የነበሩ አንተ ታቦት የምትፈልገው ቀሰህ ወይም መንኩሰህ ነው ብለዋቸው እንደነበረ ይነገራል። እሳቸውም ዓለምን የናቁ ስለነበሩ ወደዚያው የመንኩስና ማዕረግ ተቀብለው ደጅ ሲጠኑ እንደነበሩ ወደዚያው እነዚያ አለቃ የአንኮበር ጊዮርጊስ አለቃ ማለት ነው ታቦተ ሚካኤልንና ታቦተ ቅዱስ ገብርኤልን አፈላልገው ሰጥተዋቸው በዚህ ቦታ ላይ አሁን በተጠቀሰው ዓመተ ምህረት አምጥተው አስገብተው እንደተከሉ ይነገራል። ከተተከለበት ዓመተ ምህረት ጀምሮ እስከ 1972 ዓመተ ምህረት ድረስ በዚህኛው ቦታ ላይ ሲቀደስበት ሲጸለይበት ምእመናኖች ሲገለገሉበት ከቆየ በኋላ ታቦቱ ብዙ ገቢረ ተአምራት የሚያደርግ ነውና በገቢረ ተአምራቱ ብዛት ብዙ ምእመናኖች ዜና ተአምራቱን እየሰሙ እንዲሁም ጸበላለው ጸበሉ በዚህ በስተጀርባችን በዚህ በድሞ በስተኋላ ይገኛል። በዚያ ተጸበሉ እየተነከሩ እየጠጡ ከተለያየ በሽታና ደዋያቸው እየተፈወሱ የሰሙት ላልሰማው ያሰሙት ላልሰማው እየነገሩ ታሪኩ እየሰፋ ስለሄደ ይህ ቦታ ስለጠበበ ለቤተ መቅደስና ለሕዝብ አደባባይነት ስለጠበበ ከዚህ ላይ ቀደም ሲል ታቦቱ ከተተከለ ወዲህ እንዲህ የተፈለፈለ ፍልፍል ዋሻ ነበረ። ይሄ ለሕዝብ አደባባይና እንዲሁም ለጽፈት ቤት እንዲህ እንደምታውቁት ለደጀ ሰላም ለማህበር መጠጫ አዳራሽ አገልግሎት መስጫ ለግብር ቤት ቦታ ይሁን ተብሎ ታስቦ ቤተ መቅደሱ ታቦታቶቹ አሁን እንደምታዩት እዚህ ላይኛው ሶስተኛው ዋሻ ውስጥ እንዲደረግ
ተደርጓል። ቤተ ክርስቲያኑ 3 ክፍል ያለው ሲሆን ሁለቱ የተፈጥሮ ስጦታ አንዱ ደግሞ የሰው ልጅ የተጠበበበት ነው። ይህን ዋሻ ቤተ ክርስቲያን በወረዳው ካሉ ታሪካዊ ቦታዎች ልዩ የሚያደርገው ታሪክም አለው ይላሉ የክፍል ኃላፊው። ቦታው እንግዲህ በወረዳችን ውስጥ ካሉት ታሪካዊ ቦታዎች የተለየ ልዩ የሚያደርገው ክፉ ቀን ወይም ክፉ ዘበን ወይም የጠላት ወረራ በሆነ ጊዜ የቅርስ መሸሸጊያነት አለው፣ የቅርስ ማዳኛነት አለው። እንደምታዩት ይሄ ለጠላት የማይመች አንዳንድ ችግሮች በተከሰቱ ጊዜ ብርቅዬ የሆኑ ቅርሶችን የምንሸሽግበት፣ ለዘራፊ የማይመች አጥቂም የማያገኘው የተለያዩ አንደኛው ይሄ ነው። ሌሎችም ቦታዎች አሉ። በወረዳው ካሉ ታሪካዊ ቦታዎች ይሄኛውን ለየት የሚያደርገው የቅርስ መሸሸጊያ ቦታም ጭምር ያለው መሆኑ። ዋሻ ቅዱስ ገብርኤል ቤተ ክርስቲያን በክፉ ቀን የቅርስ መሸሸጊያ ከመሆኑ ባሻገር ብዙዎች ከተለያዩ የዓለማችን ክፍል መጥተው በፈዋሽ ጸበሉ ከተለያየ ደዌ የተፈወሱበት ታምረኛና ቅዱስ ቦታ ነው። ጸበሉ ፈዋሽ ነው። ብዙ ገቢረ ታምራት ያደረገላቸው ሰዎች ሁሉ እየመጡ ምስክርነታቸውን ይሰጣሉ። አንደኛው ይህ ቦታ ለዓለም እንዲታወቅ ከተደረገበት ገቢረ ተአምር ባንኮበር እየተመላለሱ የሕግ ጥብቅና ስራ የሚሰሩ ነሲቡ ዛማኑኤል የሚባሉ ታዋቂ ሰው እንደነበሩ ይነገራል። እሳቸው ክፉ የአይን በሽታ ታመው እዚህ ጸበል መኖሩን ሰምተው ተጠምቀው ከዳኑ ሰዎች ዜና ሰምተው መጥተው በዚህ በጸበል ተነክረው ጠጥተው አይናቸው ከክፉ በሽታ ከዳነላቸው በኋላ ታመው ይጠይቋቸው የነበሩ ሰዎች ሁሉ ሰውየው ታዋቂ ነበሩና የት ዳኑ በምን ዳኑ ሲሏቸው ዋሻ ቅዱስ ገብርኤል ጸበል ሄጄ በዚያ ተጠምቄ እዚያ ጸበሉን ጠጥቼ በዚያ ዳንኩ ብለው በታላቅነት ያስተዋወቁት ከሀገር ጋር እሳቸው ናቸው በትልቁ ያስተዋወቁት። እኛ ሰውም በወቅቱ ከነበሩት የሕግ ባለሙያዎች ፍትሐ ነገሥት የተማሩ የተሻሉ ባለሙያ ስለነበሩ ወዲያውኑ ከቆይታ በኋላ በ1901 ዓመተ ምሕረት አዲስ አበባ ከተማ የሕግ ሚኒስቴር ሆነው ተሾሙ እየተባለ ይነገራል። እሳቸው ናቸው ይህንን ብዙ ሀገርና ሕዝብ እንዲያውቀው ያደረጉት። የቅዱስ ሚካኤል ታምረኛ ጸበልም ከዋሻው አጠገብ ባለ ገደል ላይ ይገኛል። ገደሉን ለተመለከተው ሰው ከዚህ ላይ ጸበል አለ ብሎ ሊያስብ አይችልም። ቤተ ክርስቲያኑ የነገን ተረካቢ ትውልድ ለማፍራት በአንጋፋው ያቋቋም የንባብና የቅዳሴ መምህር በሆኑት ቆሞስ አባ ብርሃኑ ደስታ ለረጅም ዓመታት ወንበር ዘርግተው ደቀ መዛሙርትን በማስተማር ላይ ይገኛሉ። Yeah.
ጉባኤ ቤቱ ያለበትን ችግር ያነሱት ኃላፊው የመምህራንና የበጀት እጥረት ጉባኤ ቤቱ እንዳይጠናከር እንዳይሰፋ ማነቆ ሆኖብናል ይላሉ። እኚህ አባታችን ቆሞስ አባ ብርሃኑ ደስታ ብዙ ጊዜ በዚህ ቦታ ላይ ሲያገለግሉ የኖሩ አባት እንደሆኑ ከራሳቸው ቀደም ሰምታችኋል። አሁን እንደምታዩዋቸው እድሜያቸው እየሸመገለ ያረጁ እየደከሙ ስለሆነ እነዚህ ያያያቸው ደቀመዛሙርቶች አገር ቆርጠው ወይም ይሄን አካባቢ ለቀው ወደ ከፍተኛ ትምህርት ወደ ቀኔ ቤት ወደ መጻፍ ትርጓሜ ቤት ለመሄድ ይሄ አገልግሎቱ ሊቋረጥ ሆነ። አገልግሎቱ ሊቋረጥ ስለሆነ በእነሱ ስለሆነ ስራውም ይገለገለው በዙሪያ ያለው የተመጥሮሶይ ሁሉ ለወደፊት ለዚህ ለቦታው የሚያስፈልገው እሳቸውን የሚተካ መምህር ያብነት መምህርና እንዲሁም ደግሞ የበጀት እጥረትም ስላለ ለመምህር ድጎማና ለተማሪዎች ድጎማ በጓድራጆች ይሄንን እንዲሁም የተለያዩ ድርጅቶች እንዲያውቁልን ይደረግልን። የተለያዩ የልማት እንቅስቃሴዎች ያለው ቤተክርስቲያኑ የመንገድ አመቺ አለመሆንና ሌሎች ችግሮች ልማቱን በተፈለገው ልክ ማስኬድ አልተቻለም። ስለዚህ የተጀመሩ የልማት ስራዎችን ለማስቀጠል ምእመናን ከቤተክርስቲያኑ ጎን ሊቆሙ ይገባል ይላሉ። ሌላው ብዙ የልማት ጅምርምሮች አሉ። የተጀማመሩት የልማት ስራዎችም ተጠናክረው እንዲቀጥሉም ይደረግበትን ግብአትም ይገኝበትን ሁኔታ ለሚመለከታቸው አካል በሚዲያ እንዲተላለፍ ይደረግልን። ሌላው ሁለተኛው ያው የመንገድ ችግር ነው ያለው። በመንገዱ ችግር ምክንያት ብዙ ከውጭ ሀገር ሊመጡ ያቀዱ እንግዶች ሁሉ መንገዱ ምን ይመስላል ብለው ዜና ጠይቀው ይሄን ይመስላል ይመናል በምን ገብተን እንወጣለን ብለው ብዙም ይቀሩ ብዙ ታላላቅ ዘጋቢዎችና ባለሀብቶች እንግዶች ስለሚቀሩ እነዚያ ሁሉ ዘልቀው የዚህ የቦታው ተጠቃሚ የጸበሉ ተጠቃሚ የሆኑ ዘንድ ለመንገድ ስራውም እርዳታ የሚያደርጉ በጓድራጆችና እንዲሁ ጉዳው የሚመለከታቸው ሁሉ ጉዳውን አውቀው ተረድተው የገቢ ምንጭና እንዲሁም እርዳታ የሚደረግበት ሁኔታ በሚዲያው እንዲተላለፍልን ይደረግልን። ዋሻ ቅዱስ ገብርኤል በየአመቱ ታህሳስና ሐምሌ 19 ክብረ በዓሉ በድምቀት የሚከበር ሲሆን ከሀገር ውስጥም ከውጭም በርካታ ምእመናን በዓሉን ለማክበር ወደዚህ ታሪካዊ ቤተክርስቲያን ይጎርፋሉ። ታሪካዊ ጥንታዊው ዋሻ ቅዱስ ገብርኤል ቤተክርስቲያን ስለ ሰሚ የድህነት ስፍራ